ለወትሮ በግብጽ ተላላኪነትና የውስጥ ለውስጥ ችግር ፈጣሪነት ስሙ የሚነሳው የፖለቲካ ሰው አቶ ጆዋር መሐመድ ዛሬ ስለ አባይ አንድ አስደናቂ ትንታኔ ጽፏል። በዚህ ትንታኔው ላይ ስለ ግብጽ ተላላኪዎች አብይ አህመድ ከአልሲሲ ጋር ስላላቸው ግንኙነቶችና ብዙ የዲፕሎማሲ ጉዳዮች የሚያውቀውን በይፋ ተናግሯል። ሙሉን ከጆዋር ጽሑፍ እንከታተል። ለጊዜያዊ ፕሮፓጋንዳ ብሔራዊ ጥቅም እንዳይጎዳ በጆዋር መሐመድ። በህዳሴ ግድብ ዙሪያ ሲደረግ የነበረው ድርድር ከተቋረጠ ወዲህ በግብጽና ኢትዮጵያ መካከል የዲፕሎማሲና የፕሮፓጋንዳ ጦርነት በአዲስ መልኩ አገርሽቶበታል። በቅርቡ በተደረገው የገዢው ፓርቲ ስብሰባ ላይ የተነሳው ይህ ጉዳይ ከምርጫው ጋር ግብጽ ጦርነት ልታውጅብን ነው በሚል ለህዝብ ቅስቀሳ እንደሚጠቅም ተነግሯል። የገዢው ፓርቲ ባላንጣዎችና ተቃዋሚዎችን ለመምታትም ይረዳል በሚል ስልት ተቀይሷል። በዚያ ስብሰባም ሆነ ከዚያ በኋላ የፓርቲው አመራርና ካድሬዎች ለፕሮፓጋንዳ ዘመቻ እያሟሟቁ ነው። ባንዳና የግብጽ ተላላኪ የሚሉ ቃላቶች ካሁኑ ሲወረወሩ እየሰማን ነው። እስቲ ለጊዜው የፕሮፓጋንዳውን ጉዳይ ወደ ጎን ትተን በቅርቡ ላገረሸበት አምባጓሮ እንዴት ደረስን የሚለውን እንይ። የኢትዮጵያና የግብጽ ውዝግብ ከሁለት ለማስታረቅ ከባድ ከሆኑ እውነታዎች የመነጨ ነው። ይህም የናይል ወንዝ አብዛኛው ውሃ ከኢትዮጵያ ተራሮች መፍለቁና አብዛኛውን ውሃ የምትጠቀመው ግን ግብጽ መሆኗ ነው። ግብጽ በውሃው የመጠቀም የበላይነቷን ሕጋዊ ከለላ ለመስጠት በ1959 ከሱዳን ጋር ውል ተፈራረመች። ውሉ አብዛኛውን ውሃ ለግብጽ የተወሰነውን ለሱዳን በማከፋፈል ለኢትዮጵያ ግን ጠብታ ውሃ አልሰጠም ነበር። እናም ግብጽ ይህንን ስምምነት እንደ ከለላ ብታቀርበውም ኢትዮጵያ ግን አልተቀበለችውም። ለዘመናት ይህን ኢፍትሐዊ ስምምነት በፍትሐዊ ስምምነት ለመተካት የተደረጉ ውይይቶችና ድርድሮች ውጤታማ አልነበሩም። ኢትዮጵያ ባልፈረመችው ስምምነት ከምድሯ በሚፈልቀው ውሃ የመጠቀም መብቷን ለማረጋገጥ ብትሞክርም በግብጽ ጫና እስካሁን አልተሳካም። ግብጽ ኢትዮጵያ ውሃውን እንዳትጠቀም የታወቁና ለዘመናት በሥራ ላይ የዋሉ ሦስት ዋና ዋና ስትራቴጂዎችን ትጠቀማለች። አንደኛ፣ የኢትዮጵያን የውስጥ ጸጥታ ማወክ። በኢትዮጵያ ውስጥ በተደረጉ ፖለቲካዊ ግጭቶች ውስጥ በተለይ በመንግሥትና በአማጽያን የአንዱን ወገን በመደገፍ ጦርነት እንዲባባስ ማድረግ ነው። ኢትዮጵያ በውስጣዊ የፖለቲካ ቀውስና ግጭት የምትታመስ ከሆነ በአባይ ውሃ ላይ መስራት ያለባትን መሰረተ ልማቶች ለማከናወን የገንዘብ አቅምና የአመራር ትኩረቱም አይኖራትም ከሚል እሳቤ መነጨ ስልት ነው። ደግሞም ለዘመናት ሰርቷል። ከነበረን ውስጣዊ የፖለቲካ ቀውስ አንጻር ለዚህ ስልት በጣም ተጋላጭ ነበርን። ሁለተኛ፣ ኢትዮጵያን ከጎረቤት ሀገሮች ጋር ማጋጨት። እንደዚህ አይነት ግጭት ወይም አለመስማማት ሲከሰት ግብጽ ከኢትዮጵያ ጋር የተጋጨውን ጎረቤት ሀገር በማበረታታትና በመደገፍ ተቃርኖ ከተቻለ ወደ ግጭት አሊያም ወደ ጦርነት እንዲያድግ ታደርጋለች። ልክ እንደ ውስጣዊ ግጭት ሁሉ ከጎረቤት ሀገር ጋር የሚኖረውም ተቃርኖ ኢትዮጵያ የአባይን ውሃ ለማልማት አቅሙና ትኩረቱ እንዳይኖራት ያደርጋል። ሶስተኛ፣ የዓለም አቀፍ የፋይናንስ ተቋማት በውሃ ነክ ፕሮጀክቶች ላይ ብድርም ሆነ እርዳታ ለኢትዮጵያ እንዳያደርጉ ማድረግ። ግብጽ በመካከለኛው ምስራቅ ፖለቲካ ካላት ከፍተኛ ሚናና የስዊዝ ካናል የባህር ንግድ ኮሪደርን ከመቆጣጠሩ አንጻር በሃያላን ሀገራትና የፋይናንስ ተቋማት ላይ ከኛ በበለጠ ጫና ማድረግ ትችላለች። አሜሪካ፣ አውሮፓ፣ የዓለም ባንክና IMF ኢትዮጵያ የውሃ ሀብቷን ለማልማት የሚያስፈልጋትን ካፒታል እንዳይሰጧት ማድረግ ችላለች። የግብጽ ጫና በጣም ከፍተኛ ከመሆኑ የተነሳ ለሌላ ጉዳይ በእርዳታም ሆነ በብድር ከነዚህ ሀገራት የሚመጣን ገንዘብ በአባይ ተፋሰስም ሆነ ከገባር ወንዞች ጋር ለተያያዘ ፕሮጀክት አንድ ሳንቲም እንዳንጠቀም ጥብቅ ቁጥጥር ይደረጋል። ይህ ደግሞ ደሃ ለሆነችው ኢትዮጵያ የዓለም አቀፍ የፋይናንስ ምንጮችን ተጠቅማ የውሃ ሀብቷን እንዳታለማ ጋሬጣ ሆኗል። ለዚህ ነው የህዳሴ ግድብ በድብቅ ተጀምሮ ሙሉ በሙሉ በሀገር ውስጥና የህዝብ ርብርብ እንዲሰራ የተወሰነው። ኢትዮጵያ በውስጣዊ የፖለቲካ ቀውስ ስትታመስ መቆየቷ
ከአንዳንድ ጎረቤቶቿ ጋር ጤናማ ያልሆነ ግንኙነት ውስጥ መግባትና የኢኮኖሚ አቅሟ ያልተጠናከረ መሆኑ ለነዚህ የግብጽ ስትራቴጂዎች በከፍተኛ ደረጃ ተጋላጭ አድርጓት ቆይቷል። ከሶስቱ የግብጽ ስትራቴጂዎች በጣም ጎጂው ነገር ግን ለማስቀረት ቀላል የሆነው የውስጥ ግጭቶችን ማስወገድ ነው። የውስጥ ግጭት አለ ማለት የደሃውን ኢኮኖሚ ጎዳል። ለልማት መዋል ወይም መቆጠብ ሲገባው ለጦርነት ከመውጣው ገንዘብ በተጨማሪ የመሰረተ ልማቶች መውደምና የኢኮኖሚ እንቅስቃሴ መገደብ የፋይናንስ አቅማችንን ከማሳደግ ይልቅ እንዲመናመን ያደርጋል። የሀገር መሪዎች ትኩረትም ከልማት ይልቅ ወደ ጦርነት እንዲዞር ያደርጋል። የሀገር ውስጥ ጦርነት ደግሞ ከጎረቤት ሀገሮች ጋር ያለንን ግንኙነትም ያሻክራል። ለዚህ ዋነኛው ምክንያት ደግሞ በሀገር ውስጥ የሚፈጠሩ አማጽያን የጎረቤት ሀገራትን ድጋፍ ማግኘታቸውና እንደመደበቂያም መጠቀማቸው አይቀሬ መሆኑ ነው። ይህ ደግሞ በእኛ ሀገር መንግስትና በጎረቤት ሀገር መካከለ ያለውን ግንኙነት እያሻከረው ይሄዳል። የሁለትዮሽ ግንኙነቱ መሻከር ሶስተኛ ወገንን ማለትም ግብጽን ይጋብዛል። በሀገራችን ውስጥ የፖለቲካና የደህንነት ቀውስ መፈጠር የሰብአዊ መብት ጥሰት መበራከትና ጠንካራ ቅቡልነት ያለው መንግስት አለመኖር በዓለም አቀፉ ማህበረሰብ ውስጥ ያለንን ተደማጭነት ይጎዳል። ይህ ግብጽ የዓለም አቀፍ የፋይናንስ ተቋማት ኢትዮጵያን እንዳይረዱ ለምታደርገው ጫና ተጨማሪ ድጋፍ ይሆንላታል። እናም የውስጥ ፖለቲካችንን ማስተካከልና ከግጭት ማስወጣት የግብጽን ስትራቴጂ ለመቋቋም ወሳኝ መሆኑን መገንዘብ አስፈላጊ ነው። የህዳሴው ግድብ ግብጽ በውስጣዊ ፖለቲካ እየታመሰች ባለችበት ወቅት በድብቅና በፍጥነት የተጀመረ ፕሮጀክት ነው። ፕሮጀክቱ ከተጀመረ በኋላ ለማስቆምና ለማጓተት ከፍተኛ ጥረት ስታደርግ ነበር። ሱዳንን ጨምሮ ሁለቱ ሀገራት በግድቡ አሰራር ሙሌትና አስተዳደር ስምምነት ላይ ለመድረስ ውይይቶችና ድርድሮች ሲያካሂዱ ነበር። ነገር ግን በኢትዮጵያ በተከሰተው ፖለቲካዊ ለውጥ ምክንያት ውይይቶቹ ተቋርጠው ከቆዩ በኋላ ከዚህ ዓመት መጀመሪያ አንስቶ በአዲስ መልክ ተጀምረው ነበር። ሆኖም ድርድሩ ሳይቋጭ ተበትኗል። የቀደሙትን ለጊዜው ተተናቸው በመጨረሻው ዙር ውይይት ምንድነው የሆነው የሚለውን ጉዳይ ነው። ከላይ ከተቀሰናቸው የግብጽ ስትራቴጂዎች አንጻር የኢትዮጵያ መንግስት በዚህኛው ዙር ድርድር ምን ስህተት ሰራ? ድርድሩ መልክ ያዘው ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት አልሲሲ በሩሲያዋ ከተማ ሶቺ ላይ ከተገናኙ በኋላ ነው። በዚህ በሁለቱ መሪዎች ውይይት ላይ አሜሪካና የዓለም ባንክ በድርድሩ እንዲሳተፉ ተስማሙ። የተሳትፎ ሚናቸው ታዛቢ ቢባልም ቆየት ብሎ ከአደራዳሪም ያለፈ ሆኗል። ከዚህ በመቀጠል የሁለቱ ሀገራት ሚኒስትሮች በዋሽንግተን ዲሲ በአሜሪካ የገንዘብ ሚኒስቴር በኩል ተገናኝተው መደራደር ጀመሩ። የኢትዮጵያ ምሁራንና ዲፕሎማቶች መጠራጠር የጀመሩት ከዚህ ወቅት ጀምሮ ነው። አድሏዊ አቋማቸው በግልጽ እየታወቀ አሜሪካንና የዓለም ባንክን በአደራዳሪነት እንዴት ልንቀበል ቻልን? እንዲህ አይነት ዲፕሎማሲያዊ ሥራ ለወትሮው የሚሰራው የአሜሪካ የውጭ ጉዳይ ሚኒስቴር ሆኖ ሳለ ድርድሩ ለምን ወደ ገንዘብ ሚኒስቴር ተዛወረ? በተጨማሪም ይህ ድርድር እየተካሄደ ባለበት ወቅት አሜሪካና የዓለም ባንክ ያለወትሮው ዳጎስ ያለ ገንዘብ ለኢትዮጵያ መፍቀዳቸው ተያያዥነት ይኖረው ይሆን የሚሉ ጥያቄዎች በዲፕሎማቶችና ምሁራኖች መካከል መዘዋወር ጀመሩ። እንደተፈራውም የስምምነት ውል ተብሎ የተዘጋጀው ሰነድ ለግብጽ የሚወግንና የኢትዮጵያን መብትና ጥቅም ክፉኛ የሚጎዳ ሆኖ ተገኘ። ይህንን የተረዱ ዲፕሎማቶችና ምሁራን በመንግስት አመራር ላይ ከፍተኛ ጫና በማሳደራቸው ተደራዳሪ ልዑካናችን በመጨረሻው ዙር ድርድር ላይ በመቅረት ስምምነቱም ሳይፈረም ቀረ። ታሪኩ ባጭሩ ይህን ይመስላል። ከግብጽ ጋር አሁን ለገባነው ሰጣ ገባ በር የከፈቱት ጠቅላይ ሚኒስትሩ ራሳቸው ሳሉ በተቃዋሚዎች ላይ ጣት መቀሰሩ አግባብ ነው? በተናጠል ሩጫው የተሰራውን ስህተት አምኖ ተቀብሎ የጋራ ሀገራዊ መፍትሄ ከመሻት ይልቅ ተቃዋሚን በባንዳነት መፈረጃ ያዋጣል? እንደ ማጠቃለያ የአባይ ወንዝ ጉዳይ ለሀገራችን በጣም ወሳኝ የሀገራዊ ጥቅም ጉዳይ ነው። በዚህ አጋጣሚ ይህንን ግድብ የመገደብ ሐሳቡን የተነሰሱ ወደ ተግባር ለመቀየርም የሚቻላቸውን ሀገራዊ ኃላፊነታቸውን የተወጡ ያለፉ የቀድሞ መሪዎቻችንና ባለሙያዎችን እንዲሁም አሁንም ፕሮጀክቱ ፍጻሜ እንዲያገኝ
ቀን ከሌት የሚደክሙ ዜጎችን ማመስገን ተገቢ ነው። ይህን ለዘመናት ተነፍገን የነበረውን ጥቅማችንን ለማስከበር ከላይ የጠቀስናቸውን የግብጽ ስትራቴጂዎች ማክሸፍ ወሳኝ ነው። ማለትም አንደኛ ይህ ጉዳይ ብሔር፣ ክልል፣ የፖለቲካ ድርጅት ይቅርና ሀገራዊ ድንበርን የሚለይ አይደለም። ግብጽ ውሃውን በበላይነት መያዟ የላይኛው ተፋሰስ ዜጎች፣ ህዝቦች፣ ክልሎችና ሀገራትን በጽኑ ይጎዳል። ስለሆነም ግብጽ የበላይነቷን ለማስቀጠል የምታደርገውን ጫና ለመቋቋም ሁሉም የላይኛው ተፋሰስ ዜጎች፣ ህዝቦችና ሀገራት መተባበር አስፈላጊ ነው። ሁለተኛ፣ ከላይ እንደጠቀስኩት የግብጽ ዋነኛ ስትራቴጂ የኢትዮጵያ የውስጥ ፖለቲካና ጸጥታ መታወክ ነው። ይህን ለማክሸፍ ደግሞ የፖለቲካ ልሂቃኑ ሽኩቻዎችና ፉክክሮች ወደ ግጭት እንዳያድጉ ከፍተኛ ጥንቃቄ ማድረግ አለባቸው። ለዚህ ደግሞ የፖለቲካ ምህዳሩን በማስፋት ልዩነቶችና ውድድሮች ያለ ገደብ እንዲንሸራሸሩ ማድረግ አስፈላጊ ነው። ለምሳሌ በዚሁ የለውጥ ጊዜ የፖለቲካ ምህዳሩ ሰፍቶ በነበረበት በመጀመሪያው አንድ ዓመት የግብጽ እንቅስቃሴ ቀዝቅዞ ነበር። የውስጥ ፖለቲካዊ ቀውስ ሲጀምር የእነሱም እንቅስቃሴ ጀመረ። ስለዚህ የግብጽን ጫና መቋቋም ከፈለግን የፖለቲካ ምህዳሩን እያሰፋን መሄድ እንጂ ወደ ቀድሞ አምባገነናዊ ስርዓት ለመመለስ የሚደረግ ሙከራ የውስጥ ግጭቶችን የሚያስፋፋና ተጋላጭነታችንን የሚጨምር መሆኑን መገንዘብ አለብን። ከዚህ አንጻር ገዢው ፓርቲ ከግብጽ ጋር ያለውን ንትርክ ለውስጥ የፖለቲካ ፕሮፓጋንዳ ለመጠቀም ማሰብ ብሔራዊ ጥቅምን የሚጎዳ መሆኑን ማወቅ አለበት። ሲሆን ሁሉም የፖለቲካ ድርጅቶችን ጋብዞ በጉዳዩ ላይ በቂ ግንዛቤና ጠንካራ የጋራ አቋም እንዲኖራቸው ማድረግ እንጂ በሐሰት ፕሮፓጋንዳ መፈረጅ ለጊዜያዊ የፕሮፓጋንዳ ፍጆታ ከተጠቀመ በብሔራዊ ጥቅም ላይ ዘላቂ ጉዳት ያደርሳል። ሶስተኛ፣ በተለይ በህወሓት ወይም ትግራይና ብልጽግና ወይም ፌዴራል መካከል እየተካረረ የመጣው ልዩነት ለከፍተኛ ተጋላጭነት ሊዳርገን እንደሚችል እሰጋለሁ። የፖለቲካ ፍጥጫው ወደ ወታደራዊ ግጭት ካመራ የውጭ ኃይሎች ጣልቃ ገብነት በሚያስችል መልኩ በራችንን በእርግደን እንደምንከፍት መሆኑን ሁሉም ወገን ሊረዳው ይገባል። በተለይ የፌዴራል መንግስት ስልጣን የያዙት አመራሮች ይህን የፖለቲካ ሽኩቻ ከማባባስ ይልቅ ማብረድ አስቸኳይ የብሔራዊ ደህንነትና ጥቅም ጉዳይ መሆኑን መረዳት አለባቸው። በእኔ ግምት ማንም ለትግራይ ህዝብ የሚያስብ ፓርቲም ሆነ አመራር በአባይ ጉዳይ ላይ ከሌሎች የኢትዮጵያ ኃይሎች የተለየ አቋም ሊይዝ አይችልም። የህዳሴው ፕሮጀክት ተግባራዊ ሥራ በህወሓትና መለስ ዜናዊ አመራር ስር የተጀመረ መሆኑና የዚህ ፕሮጀክት ስኬት እንደ ትግራይም ሆነ ኢትዮጵያ ኩራታቸው ነው ባይ ነኝ። በሌሎች ጉዳይ እንኳን ቢለያዩ ህወሓትና ብልጽግናዎች በግድቡ ጉዳይ ሊለያያቸው የሚችል አንኳር ነገር ያለ አይመስለኝም። ነገር ግን የሁለቱ ወደ ከፋ ግጭት መግባት የጋራ ፕሮጀክትን የሚጎዳ መሆኑን ማወቅ አለባቸው። ስለዚህም በሁለቱ ወገን ፕሮጀክቱን መነታረኪያ ማድረጉ አይጠቅምም። በነገራችን ላይ አንዳንድ የህወሓት ባለስልጣናት በስሜት እየሰበኩት ያለው ነፃ ሀገረ ትግራይ የመመስረት ህልም እንኳን ቢሳካ የህዳሴ ግድብ በአንድም ሆነ በሌላ መንገድ የትግራይን ህዝብ ወደፊት የሚጠቅም እንጂ የሚጎዳ አይሆንም። እንኳን የኢትዮጵያ አካል የሆነው ወይም ሆኖ የቆየው ሌሎች ጎረቤት ሀገራትም እንኳን ከኢትዮጵያ የመብራት ኃይል በአሁኑ ሰዓት እየተጠቀሙ ይገኛሉ። አራተኛ፣ ሀያላን ሀገራትና የፋይናንስ ተቋማት ለግብጽ እንደሚያደሉ ግልጽ ነው። ይህ ስለሆነም በአባይ ጉዳይ ላይ የምናደርገውን ውይይትም ሆነ ድርድር ከነዚህ ኃይሎች ተሳትፎ ማራቅ አስፈላጊ ነው። ከዚህ ፕሮጀክት ጋር በተያያዘ የሚቀርብልንን እጅ መንሻና ማባበያ የፋይናንስ ድጎማዎችንም በጥንቃቄ ማየት አስፈላጊ ነው። አምስተኛ፣ ከመካከለኛው ምስራቅ አገራት ጋር በምናደርገው ግንኙነት የሚያማልል የኢንቨስትመንት ፍሰት ቢኖርም በእጅ አዙር በናይል ፖለቲካ ጉዳይ አጣብቂኝ ውስጥ እንዳንገባ መጠንቀቅ አለብን። ባለፉት 2 ዓመታት በጣም የቅርብ ሽርካችን የሆኑ አገራት በህዳሴው ጉዳይ ከግብጽ ጋር መወገናቸው በድብቅ ምን ያህል ሊያሴሩብን እንደሚችሉ መገንዘብ አዳጋች አይደለም። ስድስተኛ፣ በዚህ በመጨረሻው ዙሪያ አባይ ድርድር ላይ ከላይ የጠቀስናቸውን ስህተቶች በመፈጸማችን ዲፕሎማሲያዊ ሽንፈት እየደረሰብን መሆኑን ማመን አለብን። ሶቺ ሩሲያ ላይ አሜሪካና ዓለም ባንክን እንዲሳተፉ ስንፈቅድ ሱዳንን ሳናማክርና ሳናሳትፍ መሆኑ ሱዳኖችን አስከፍቶ አሁን ከግብጽ ጋር እንዲቆሙ ከፍተኛ ሚና ተጫውቷል።
ስለሆነም ከእንግዲህ በመናደርጋቸው ድርድሮች ላይ ሌሎች አፍሪካ ሀገራትን በተለየ ላይኛው ተፋሰስ ተካፋዮችን ማካተት አስፈላጊ ነው። ባለፉት ሁለት ዓመታት የሀገራችን ዲፕሎማሲያዊ ሥራ ተቋማዊ መሆኑ ቀርቶ የጠቅላይ ሚኒስትሩ ግለሰባዊ ወይም ፐርሰናል ተግባር መሆኑን ሁሉም የሚታዘበው ነው። የሀገሪቷን ዲፕሎማሲ እንዲያቀናጅና እንዲመራ ኃላፊነት የተሰጠው የውጭ ጉዳይ ሚኒስቴር ወደ ጎን ተገፍቶ ታዛቢ ሆኗል። በዚህ በግድቡ ድርድር እንኳን ከጠቅላይ ሚኒስትር ቢሮና ውሃና ኢነርጂ ሚኒስቴር ቀጥሎ የሶስተኛ ደረጃ ተሳትፎ ነው ያለው። ይህ ደግሞ ዕውቀትና ልምድ ጠገብ የሆኑ ዲፕሎማቶችና ባለሙያዎችን አቀናጅቶ ለማሰማራት አዳጋች ስለሆነ ለዲፕሎማሲያዊ ሽንፈታችን ጉልህ ሚና አለው። ስለሆነም ውጭ ጉዳይ ሚኒስቴርን መልሶ ማጠናከርና በሕግ የተሰጠውን ስልጣንና ኃላፊነት በሙሉ አቅሙ እንዲጠቀም ለማድረግ ጣልቃ ገብነትን ማሳነስ ያስፈልጋል። በሌላ አባባል የሀገራችን ዲፕሎማሲ ከግለሰባዊነት ወደ ተቋማዊነት መመለስና ማጠናከር ይህን ከግብጽ ጋር የገባንበትን ንትርክም ሆነ ሌሎች ጉዳዮችን በአሸናፊነት እንድንወጣ ወሳኝ ነው። ስምንተኛ፣ ግድቡን በርብርብ በአጭር ጊዜ የምንጨርስበትን መንገድ መቀየስ አስፈላጊ ነው። እንደ ግለሰብም ሆነ እንደ ፓርቲ ለዚህ ስኬት ማንኛውንም የምንችለውን እርዳታ ለማድረግ ፈቃደኛ ነን። በአጠቃላይ የአባይ ወንዝ ጉዳይ በጣም ትልቅ የሀገራዊ ደህንነትና ጥቅም ጉዳይ ነው፣ ከማንኛውም የውስጥ ልዩነት የበለጠ። አባይን የሚያክል ጉዳይ ለውስጥ ፖለቲካ ፍጆታ ማዋልም ከፍተኛ ስህተት ነው። ሰሞኑን የመንግስት ባለስልጣናት ከዚሁ ጉዳይ ጋር ተያይዞ ባንዳ የሚል ቃል መጠቀም ጀምረዋል። እውነትም የሀገርን ጥቅም አሳልፎ ከግብጽ ጋር የተሻረከ ኃይል ካለ ከነመረጃው ቀርቦ ፖለቲካዊና ህጋዊ ኪሳራ ሊደርስበት ይገባል። ያላንዳች መረጃና የተወንጃዩን ማንነት በግልጽ ሳያስቀምጡ እንዲህ አይነት ቃላትን መጠቀም አደገኛ ነው። የውስጥ ክፍፍልን በማስፋት ለውጭ ኃይል በር ከማስፋትም ባለፈ በሌሎች ጉዳዮች ላይ ያሉ ተቃውሞና ትችቶችን ለማፈን በር ይከፍታል። ትላንት ከመለስ መራሹ መንግስት ጋር በመጠፋፋት ደረጃ እየተጋጨንን በነበርንበት ወቅት ቢሆን በህዳሴ ግድብ ጉዳይ አብረናቸው እንደቆምን ሁሉ አሁን ካሉት የመንግስት መሪዎች ጋርም የውስጥ የፖለቲካ ልዩነቶቻችንን እንደያዝን ለሀገራችን ብሔራዊ ጥቅምና ደህንነት ወሳኝ ለሆነው ጉዳይ የምንችለውንና የሚጠበቅብንን ኃላፊነት ለመወጣት ዝግጁ ነን። ጀዋር መሐመድ፣ ግንቦት 3፣ 2012